how to activate windows 10 windows 10 እንዴት አድርገን አክቲቬት ማድረግ እንችላለን? ሰላም ተናስተልን የተከበራችሁ የብሉስ ዩቲዩብ ቻናል ተከታታዮች ዛሬ እንደተለመደው windows 10ን በቀላል መንገድ እንዴት አድርገን አክቲቬት ማድረግ እንደምንችል አሳያችኋለሁ። ይሄ ለማድረግ በጣም ቀላል መንገዶች ናቸው ያሉት። በጣም ቀላል መንገድ ነው ያለው አክቲቬት ለማድረግ። እዚህ አካባቢ ነው ኮምፒውተራችሁ ላይ አክቲቭ አልሆነም ይያለ የሚገልጽላችሁ የኔ አዲስ ዊንዶውስ ስለሆነ your license has been expired ብሏል እዚህ ጋር እንደምትመለከቱት። ስለዚህ ያንን ፊክስ ለማድረግ ኖርማሊ በጣም ቀላል መንገድ ነው የምናየው። በቀጥታ ወደ Google Chrome ሄዱ። Google Chrome ኦፕን አድርጉና ሰርች ባር ላይ ሄዳችሁ windows 10 activator ብላችሁ activate txt ብላችሁ ሰርች አድርጉት። እንደዚህ ብላችሁ ሰርች ስታደርጉት መጀመሪያው ላይ ነው የሚመጣላችሁ። መጀመሪያ ላይ ነው የሚመጣው። ስለዚህ ይሄኛው መጀመሪያ የሚመጣውን ክሊክ አድርጉትና ክሊክ አድርጉት። ኖርማሊ ቼክ እያደረገ ነው፣ ብራውዘሩን ቼክ እያደረገ ነው። ስለዚህ ይሄ ይመጣላችኋል። ይሄ ፔጅ ይመጣል። ከዚህ በኋላ ምንድነው የምታደርጉት? ከዚህ ጀምራችሁ ኢኮ ኦፍ ከምትለዋ ጀምራችሁ ሁሉንም ሰሌክት አድርጉት። ሰሌክት ካረጋችሁ በኋላ ይሄንን ኮፒ ማድረግ ነው። ኮፒ አድርጉትና ይሄን ኮፒ አድርጉት። ኮፒ ካደረጋችሁት በኋላ ወደ ምን ትሄዳላችሁ? ኖትፓድ የሚለውን ሰርች አድርጋችሁ እዚህ ጋር ኖትፓድ ብላችሁ ጻፉ። እዚህ ላይ ኖትፓድ ብላችሁ ሰርች ታደርጉ በዚህ ጋር ይመጣላችኋል። ኖትፓድ ሁሉም ላይ አለ። የኛው ከሲስተሙ ጋር የሚመጣ አፕ ስለሆነ ነው ኖትፓድን እኔ ኦፕን ያደረኩት። ስለዚህ እዚህ ላይ ምን ታደርጋላችሁ? ፔስት አድርጉት። ቅድም ኮፒ ያደረጋችሁትን ከክሮም ላይ እዚህ አምጡና ፔስት አድርጉት። ይሄ መመልከት ትችላላችሁ። ይሄኛውን ነው ፔስት ያደረኩት አምጥቼ። ይሄ ማየት ትችላላችሁ፣ ሁሉንም ፓርት ማየት ትችላላችሁ። ስለዚህ ይሄኛውን አምጥታችሁ ወደዚህ ፔስት ካደረጋችሁት በኋላ ምን ብላችሁ ሴቭ አድርጉት። ሴቭ አስ የሚለው ነው። ሴቭ አስ ከነካችሁ በኋላ እዚህ ጋር ምን እናርገው? activator.cmd ነው የምትሉት። በጣም እዚህ ጋር መጠንቀቅ አለባችሁ። cmd ነው command prompt ማለት ነው። ስለዚህ ይሄኛው ደግሞ ሴቭ አስ ታይፕ የሚለውን ኦል ፋይል በሉና እኔው ዴስክቶፕ ላይ ነው ያደረኩት። ተፈልጋችሁ ቦታ ማድረግ ትችላላችሁ። ስለዚህ activator.cmd ማለታችሁን ግን እንዳዘነጉ cmd ነው የሚሆነው። ጥንቃቄ አድርጉ እዚህ ጋር። ከዛ በኋላ ይሄን ሴቭ አድርጉት። ሴቭ ስንለው ዴስክቶፓችሁ ላይ መጥቶ ክሬት የምትደረግ ፋይል አለች። ይሄው activator የምትል ፋይል ክሬት ትደረጋለች። እሷን ረን ራይት ክሊክ አድርጉ። ከዛ በኋላ run as administrator የሚለውን ሰሌክት አድርጉለት። yes ማለታችሁ እንዳዘንኩ። ከዛ በኋላ ይሄውና ቼክ እያደረገ ነው፣ የዊንዶዋችሁን ቨርዥን ቼክ እያደረገ ነው። activating your windows እያለ ነው። ይሄው መመልከት ትችላላችሁ። activating your windows አክቲቬት እያደረኩልህ ነው፣ ጠብቅ እያለ ነው። አክቲቬት እስከሚያደርግ ድረስ ሌላ ነገር በዚሁ አንድ የማስተላለፈው መልእክት ምን አለ? ራይት ፕሮቴክት የሆነ ፍለሻችሁን እንዴት አድርጋችሁ ራይት ፕሮቴክትድ ማስወገድ እንደምትችሉ ሌላ ቪዲዮ ሰርቼ ፖስት አድርጌያለሁ። እሱንም መመልከት ትችላላችሁ። ዊንዶው ኖርማሊ ፎርማት አላደርግ ያለውን ራይት ፕሮቴክትድ የሆኑ ፍላሾችን እንዴት ማጥፋት እንደምትችሉ ማየት ትችላላችሁ። ብዛት ቦታዎች ላይ ፍላሾች ራይት ፕሮቴክትድ የሆኑ የሚወገዱ ስላሉ ያንን ፊክስ ማድረግ የምንችልበትን ዘዴዎች የአፕሎድ ያደረኳት ቪዲዮ አለች። እሷን መመልከት ትችላላችሁ።
አክቲቬት እያደረገ ነው። ያው ከዚህ በላይ የምትመለከቷቸው የእናንተ የኮምፒውተራችሁ የዊንዶው ቨርዥን ቼክ እያደረገ ነው። ዊንዶው ቨርዥን ቼክ እያደረገ ነው። ያው በጣም ብዙዎቹን ነው ዊንዶው 10 ኖርማል አልኳችሁ እንጂ ዊንዶው 7 ዊንዶው 8 ዊንዶው 8.1 ሁሉ ነው አክቲቬት የሚያደርገው። እነኚህን ሁሉ ነው ዊንዶዎችን ቼክ የሚያደርገው። ከሚገርማችሁ ነገር ይሄንን የኔ ዊንዶው ምንድነው የሚለውን ቼክ ማድረግ ከፈለጋችሁ ኮምፒውተር ማኔጅመንት ውስጥ መሄዳችሁ ማግኘት ትችላላችሁ። ካልሆነ ፋይል ኤክስፕሎረር ሄዳችሁ ሲፒሲ በሉት። ከዛ እዚህ ላይ ራይት ክሊክ አድርጋችሁ ፕሮፐርቲ ማለት ትችላላችሁ። ፕሮፐርቲ ስትሉት የእናንተን ስፔሲፋይ ኤዲሽናችሁ ዊንዶው 10 ፕሮ ነው ማለት ነው። የኛው ምሳሌ ዊንዶው 10 ፕሮ የሚል ነው። ቨርዥኑ ይሄን ያህል ነው። ኢንስቶል የተደረገው በዚህ ነው። ዊንዶው ፊቸር ኤክስፒሪየንስ ነው። የኖርማሊ ኢንፎርሜሽን ነው። ስለዚህ የእናንተ እንደዚህ እያደረጋችሁ ቼክ ማድረግ ይቻላል። ቼክ ማድረግ ትችላላችሁ። እስኪ ቼክ እናድርገው። አክቲቬት እያደረገ ነው። ኖርማሊ ትንሽ ፓውዝ አድርጌው ቪዲዮ ደቂቃው በዛ እንዳይል ፓውዝ አድርጌው እመለሳለሁኝ። አብራችሁን ቆዩ። እሺ ተመልሻለሁ። ስለዚህ ምንድነው ፕሮዳክት አክቲቬትድ ሰክሰስፉሊ ብሎናል። ይሁንና ፕሮዳክቱን አክቲቬትድ ሰክሰስፉሊ የሚል መልእክት አምጥቶልናል ማለት ነው። ስለዚህ በዚህ አይነት መልኩ አክቲቬት ማድረግ ይቻላል። አንደኛው በዚህ አይነት መንገድ ነው። ሁለተኛውና ሌላው መንገድ ደግሞ አክቲቬት የምታደርጉበት ሌላው መንገድ አለ። ሌላ አክቲቬት የምታደርጉበት ሌላ ወይ አለ። ያን መንገድ ላሳያችሁ። ኖርማል ይሄኛው በጣም ቀላል ነው። ስለዚህ ምን ታደርጋላችሁ? መጀመሪያ ቅድም እንዳደረግነው ሄዳችሁ እዚህ አካባቢ ሆናችሁ ራይት ክሊክ ፕሮፐርቲ ስትሉት የሚያመጣላችሁ ፔጅ አለ። ምንድነው? ዊንዶው 10 ፕሮፌሽናል ነው። የኔው ምሳሌ ፕሮፌሽናል ነው። የኔ ዊንዶው 10 ፕሮፌሽናል ነው። ምናልባት ሆም ካላችሁ ኢንተርፕራይዝ የሚባልም አለ። ይሄው እዚህ ጋር እንደምታዩቸው በጣም ብዙ አይነት የዊንዶው ኤዲሽኖች አለ። ስለዚህ በዛ ኤዲሽናችሁ መጀመሪያ እንደዚያ ከተመለከታችሁ በኋላ ሲኤምዲ ብላችሁ ክፈቱ። ኮማንድ ፕሮምፕት ረናስ አድሚኒስትሬተር በሉት። ረናስ አድሚኒስትሬተር ካደረጋችሁት በኋላ እዚህ ላይ ሄዳችሁ አሁን የኛው ፔጅ ተከፍቷል። ስለዚህ ከዚህ ጋር እና ሰሌክት አድርጉት እስከ ኮቴሽኗ ድረስ ሰሌክት ካደረጋችሁ በኋላ ይሄንን ኮፒ በሉና ኮማንድ ፕሮምፕት ላይ ሄዳችሁ ፔስት በሉት። ከዛ በኋላ ኤዲሽናችሁን ከዚህ ከኤዲሽኑ መመልከት ነው። የኔ ፕሮፌሽናል ነው WT ምናምን ብሎ የሚጀምረው እሱን ወስጄ ኮፒ አድርጌ ይሄኛውን ኮፒ በሉት። ኮፒ ፔስት ኢንተር ማለት ትችላላችሁ። ስለዚህ ይሄውና ማይክሮሶፍት ዊንዶውስ ስክሪፕት ሆስት ቨርዥን እያልነው ይሄን ፕሮዳክት አሁን ኢንስቶል አድርጓል። ሰክሰስፉሊ ኢንስቶል አድርጌላለሁ ብሎኛል። ከዛ ይሄኛውን በሁለተኛ ስቴፕ የምታደርጉት ይችኛውን ፔስት ኮፒ አድርጋችሁ እዚያ ፔስት ማድረግ ነው። ኮፒ ብላችሁ ፔስት ማድረግ ነው። አሁንም ኢንተርን ተጫኑ። ማሽን ሰርቪስ ማሽን ኔም ዚህ ሰክሰስፉሊ ሎድ አድርጌላለሁ እያለኝ ነው። ሎድ አድርጌላለሁ ብሏል።
በመጨረሻ ሶስተኛዋን ይችን ኮፒ አድርጋችሁ ወስዳችሁ ይችን ፔስት ማድረግ ነው። ፔስት አድርጉ። ሶሪ ኮፒ ብላችሁ ፔስት አድርጉና ኢንተር ስትሉት ማሽናችሁ ላይ ሰክሰስፉሊ አክቲቬት ያደርግላችኋል ማለት ነው። ስለዚህ በዚህ በሁለቱ መንገድ አድርጋችሁ ኢንስቴል ማድረግ ትችላላችሁ ፕሮዳክት ኪያችሁን ማለት ነው። እነኚህን ከዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ። ይሄንን ዲስክሪፕሽን ቦክስ ላይ አድርግላችኋለሁ። ከዚያ ወስዳችሁ ማሽናችሁን አክቲቬት ማድረግ ትችላላችሁ ማለት ነው። አብራችሁን ስለምትቆዩ ስለምትከታተሉና ሰብስክራይብ ላይክ ሼር ስለምታደርጉ ከልብ ነው የምናመሰግነው። በሌላ ቱቶሪያል እስከምንገናኝ ባይ ባይ።